ሰውን በወሬ እንደማዳን እንደማለት ነው። ቢካዝ ቃል ሰውን ይገላል፣ ሰውንም ይሰራል። ዛሬ የምናወራው ከብሬክ አፕ እንዴት ነው ራሳችን ማዳን የምንችለው ወይም እንዴት ነው ሙቭ ማድረግ የምንችለው ከብሬክ አፕ ነው። ለዛሬ እንግዲህ ለማውራት የወደድነው ነገር ደስተኝነት ነበር። ዛሬ የዚህ መጽሐፍ ሪቪው እንሰራለን። በጣም ቀለል ያለ ሪቪው ነው የምንሰራው። እወዳለሁ ዝም ብዬ በጣም ነው ማውራት መወደሆና ካወራው አይቀር ለምን ፕሮዳክቲቭ በሆነ መንገድ አላወራም ብዬ። ለመልካም የሚጠቀሙ በጣም ብዙ ሰዎች አሉ። ሶሻል ሚዲያ በራሱ መጥፎ አይደለም። ሰላም እባላለሁ። ጀነራል ሳይኮሎጂ ነው ያጠናሁት። አሁን ላይ ማስተርስ ኢን ፖዚቲቭ ሳይኮሎጂ ላይ እየሰራሁ ነው።